የትግራይ ጦረኞች አሳዛኝ ፍጻሜ በትግራይ ክልል በጦርነት ቆስሎ ለተጎዱ ማቆያ ማዕከል ተመርቋል ጦርነቱን ሲመሩት የነበሩት አቶ ጌታቸው ረዳና ደብረጽዮን ማቆያ ማዕከሉን መርቀው ከፍተዋል በስነ ላይ ንግግር ያደረጉት የትግራይ ጊዜ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጦርነት የቆሰሉ የትግራይ ሰራዊት ጥያቄዎችን ለመመለስ መንግስት በትኩረት እንደሚሰራ መግለጻቸውን ከድምፅ ውያኔ ሰምተናል በስነ ላይ ወታደራዊና ፖለቲካዊ መሪዎች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል የአካል ጉዳተኞች ካምፕ ውስጥ የሚቆዩ ጦረኞች አመፁን ቢያስነሱ ለመቆጣጠር አመች የሆን ዘንድ ማቆያው ለወያኔ ታላቅ ጠቀሜታ ተብሏል በጎርፍ በተመታችው ሊቢያ የተቃውሞ ሰልፍ ተደረገ በጎርፍ በተመታው ምስራቅ ሊቢያ ደርና ከተማ በመቶዎች የሚቆጠሩ ሰዎች መንግስትን ተቃውሞ አደባባይ ወጥተዋል የአካባቢውን አስተዳደር የተቹ ተቃዋሚዎች ከ11000 በላይ ሰዎችን ለቀጠፈው የጎርፍ አደጋ መንግስትን ተጠያቂ አድርገዋል በደርናም ሃል ከተማ በሚገኝ መስጊድ ላይ የተሰባሰቡት ተቃዋሚዎች አደጋውን በአፋጣኝ እንዲመረመር ጠይቀዋል ኃላፊነታቸውን ያልተወጡ የመንግሥት ሹማምንትም በሕግ ይጠየቁ ብለዋል ተቃዋሚዎች ለተጎጆዎች ካሳን ጨምሮ የከተማዋን የፋይናንስ መዝገብ እንዲመረመርና ክፉኛ በተጎዳችው ከተማ መልሶ ግንባታ እንዲደረግ ጠይቀዋል በርካታ ባለሙያዎችና የረዴት ድርጅቶች የሊቢያ የጎርፍ አደጋ መቀልበስ ይቻል ነበረ ብለዋል በተለይ አደጋውን መተንበይ አስቀድሞ የነብስ አድን ስራ መስራት ነበረበት በማለት የመንግስትን ቸልተኝነት ጠቁመዋል ምስራቅ ሊቢያ በመንግስታቱ ድርጅት እውቅና ካለው የትሪፖሊ መንግስት በተለየ አስተዳደር ይመራል በመጠለያ ጣቢያው ከነበሩ ሰዎች የሶስት ህይወት አልፏል ኢሰመኮ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአብዛኛው ውሎና ዳራቸውን በጎዳና ላይ እያደረጉ በተለምዶ አጠራሩ ጎዳና ተዳዳሪዎች ተብሎም የሚታወቁ ሰዎች ከጎዳና ላይ ተነስተው እንዲቆዩ የሚደረግበት በሸገር ከተማ ሲዳ አዋሽ ወረዳ በተለምዶ ሲዳማ አዋሽ በመባል የሚታወቀው አካባቢ የሚገኘው ጊዜ የማቆያ ማዕከል ቦታን ጨምሮ በአዲስ አበባ ሴቶችና ህጻናት እና ማህበራዊ ቢሮ ስር የሚተዳደሩ ማዕከላትን ቦታዎችን በመጎብኘትና እና በማድረግ ላይ መሆኑን መግለጻቸው ይታወቃል ኮሚሽኑ ነ24 እንዲሁም ጳጉሜ 2 እና 3 ቀን 2015 በዚህ ማቆያ ማዕከል ቦታ ካደረገው ጉብኝት በኋላ መግለጫ ለኮልናል ኮሚሽኑ ምን አለ በማቀያ ማዕከሉ የሚገኙ ሰዎች ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎች ሲሆኑ አረጋውያን ህጻናት ሴቶችና አካል ጉዳተኞች ይገኙበታል እነዚህ በተለያዩ ጊዜ ወደ ማዕከሉ እንዲመጡ የተደረጉ ሰዎች ብዛት በየጊዜው ተለዋዋጭ ሲሆን በሺዎች የሚገመቱ ሰዎች በማቆያ ማዕከል ውስጥ ይገኙ እንደነበረ ኮሚሽኑ ክትትል ያደረገበትን ጊዜ ተከትሎም እናም በዚህ ሪፖርት ዝግጅት ወቅት ቁጥሩ ከግማሽ በላይ ቀንሶ በመቶዎች የሚገመቱ ሰዎች መኖራቸውን ለመረዳት ችሏል የማቆያ ማዕከሉ አስተባባሪዎች ለኮሚሽኑ እንዳስረዱት የጊዜ ማዕከሉ ዋነኛ ዓላማ ከጎዳና ላይ እንዲነሱ የተደረጉትን ሰዎች መልሶም ማቋቋም ፕሮግራም በማገዝ ወደ መጡባቸው አካባቢዎች እንዲመለሱና ከጎዳና ላይ ውሎና አዳር እንዲወጡ ማድረግ መሆኑንና በዚህም መሰረት በተለያየ ጊዜ ብዙ ሰዎች ወደ መጡባቸው አካባቢዎች እንዲመለሱ መደረጉ ገልጿል በማዕከሉ ከሚገኙ ሰዎች ውስጥም 29 በቀን ስራ የሚተዳደሩ ሰዎች ይጥበቃና የግንባታ ሰራተኞች እንዲሁም ሴቶችና ህጻናት በአግሜ 3 እና 2015 ዓ እንዲለቀቁ እንደተደረገ የማዕከሉ አስተባባሪ ገልጿል በማቆያ ማዕከሉ ለሚገኙ ሰዎች ምግብ በሶስት ቀን ና የመጠጦሃ የሚቀርብ ሲሆን ይቅርታ በማቆያ ማዕከሉ ለሚገኙ ሰዎች ምግብ በቀን ሶስት ጊዜና የመጠጥሀ የሚቀርብ ሲሆን በአንፃሩ ይህ ጊዜያዊ ማቆያ ማዕከል ለሰዎች መለያ ወይም ማቆያ ተብሎ የተዘጋጀ የተደራጀ ሳይሆን ለኢንዱስትሪ እቃዎች ማከማቻ ተዘጋጅቶ የነበረ ስፍራ በጊዜያዊ መጠለያ ጣቢያነት እያገለገለ እንዲገኝ የተደረገ ነው የተሟላ መሰረተ ልማት የሌለውና ለተፈለገበት ዓላማ ምቹ ባለመሆኑ በጣቢያው የሚገኙ ሰዎች ሰብአይና ክብራቸውን ያልጠበቃ አያያዝ አስቸጋሪ እንዳደረገው ይገልጻሉ የተሟላ ንጽህና ቤቶች አለመኖራቸው እንዲሁም ለግል ንጽህና መጠበቂያ የሚሆን የውሃና የንጽህና መጠበቂያ አቅርቦት የመኝታ አልጋ ፍራሽና አልባሳት አለመኖራቸው ለማደሪያ የተዘጋጀው ቦታ በቂ አየርና የፀሐይ ብርሃን የማያገኝ መሆኑና ከፍተኛ የንጽህና ጉድለት ኮሚሽኑ ከተመለከታቸው ችግሮች ውስጥ በዋነኝነት ይጠቀሳሉ በማቆያ ማዕከሉ በቅርቡ በተባይ የሚተላለፍ መከሰቱን ተከትሎ ለተላላፊ በሽታዎች የተጋለጡ ሰዎች ወደ ጥሩነሽ ቤጂንግ ሆስፒታል ተወስደው ህክምና እንዲሰጣቸው ተደርጓል የተከሰተው ተላላፊ በሽታ በተባይ ወይም በቅማል የሚመጣ የተስቦ በሽታ ሪላ ሲንግ ፌቨር መሆኑ በመጠለያ ጣቢያ ከነበሩ ሰዎች መካከል 190 ሰዎች በሆስፒታል የህክምና አገልግሎት ያገኙ መሆኑን እናም ክትትሉ እየተደረገበት እንደነበረ የሶስት ሰዎች ህይወትም ያለፈ መሆኑንና ሶስት ሰዎች ደግሞ በጽኑ ህሙማን ክፍል ውስጥ ህክምና እያገኙ እንደነበረ በህክምና ተቋሙ ማወቅ ተችሏል ከኢሰም ኮ የተላከው መግለጫም ይህን ይመስላል በስደተኞች ቁጥር መጨመር እየተቸገረ ያለው የጣሊያን መንግስት ትላንትና ወደ አገሪቱ የሚገቡ ስደተኞች የሚታሰሩበት ጊዜ እንዲረዝም እናም ህጋዊ መኖሪያ ፍቃድ የሌላቸው ተይዘው እንዲመለሱ የሚደረግበት ህግ አጽደቋል ይህ እርምጃ የተወሰደው ባለፈው ሳምንት 10 የሚሆኑ ስደተኞች በጣሊያኗ ላምፔዱሳም ወደ መድረሳቸውን ተከትሎ ነው የስደተኞቹ ወደ ጣሊያን መጉረፍ ህገወጥ ስደተኞችን ለመቆጣጠር ቃል ለገቡት የቀኝ ዘመም ጠቅላይ ሚኒስትር ጆርጃ ሜሎኒ ትልቅ ችግር እንደፈጠረባቸው ተነግሯል ሜሎኒ በካቢኔ ስብሰባ መጀመሪያ ላይ እንደገለጹት ወደ ሀገራቸው ለመመለስ የሚጠባበቁ ስደተኞች ከስድስት እስከ ስምንት እስከ 18 ወራት እስራት ይጠብቃቸዋል ብለዋል የመንግስት ምንጮች ካቢኔው መንግስት ያቀረበውን ህግ ማጽደቁንና ራቅ ባሉ ቦታዎች እስር ቤቶች እንደሚሰሩ ወይም ለመስራት መወሰኑን ገልጸዋል ሜሎኒ ቀደም ሲል በነበሩት የስደተኛ ፖሊሲዎች ምክንያት የተዳከሙትን የማቆያ ቦታዎችን ወይም እስር ቤቶችን ማጠናከር ያስፈልጋል ብለዋል ወጥ ስደተኞች በአስቸኳይ ወደ ሀገራቸው የማይላኩ ከሆነ የሚቆዩበት እስር ቤት ይሆናል ብለዋል ሜሎኒ ስደተኞችን ለማቆም ከዚህ በፊት የተደረጉ ሙከራዎች ሳይሳኩ መቅረታቸውን ገልጸዋል የጣሊያን ባለስልጣናት አብዛኞቹ ስደተኞች በኢኮኖሚ ምክንያት የሚሰደዱ ሲሆን ጥገኝነት ለመጠየቅ መስፈርት ያሟሉም ይላሉም ሜሎኒ በካቢኔ ስብሰባ መጀመሪያ ላይ እንደገለጹት ወደ ሀገራቸው ለመመለስ የሚጠባበቁ ስደተኞች ከ6 እስከ 18 ወራት እስራት ይጠብቃቸዋል ብለዋል ተመድ ኢትዮጵያ ወደ አገር አቀፍ ግጭት እያመራሽ ነው አለም መንግስት በአማራ ክልል የሰዋል በአውሮፕላን ጥቃት ፈጽሟል ብሏል የተባበሩት መንግስታት ድርጅት ተመድ ኢትዮጵያ ወደ አገር አቀፍ ግጭት እያመራሽ ነው ሲል በትላንትና አሳውቋል በአማራና ኦሮሚያ ክልል ያለውም ግጭት ተበራክቷል ነው ያለው ይህም የግጭቶች መበራከት ኢትዮጵያ ወደ አገር አቀፍ መጠነ ሰፊ ግጭት ሊያምራት ይችላል ሲል አስጠንቅቋል ከዚህ በተጨማሪም በአማራ ክልል ያለውን ወቅታዊ ሁኔታ በማስመልከት በሰላማዊ ዜጎች ላይ ጅምላ እስር እየተፈጸመ ነው ብሏል ዳጉ ጆርናል ከመግለጫው እንደተመለከተው በክልሉ በመንግስት ቢያንስ አንድ ጊዜም የሰዋል በአውሮፕላን ጥቃት መፈጸሙን የደረሱ ሪፖርቶች ያመለክታሉ ሲል ባወጣው መግለጫ ጠቅሷል በርከት ያሉ የክልሉ ከተሞችም ከሲቪል አስተዳደር ውጭ በመሆን በወታደራዊ ስርዓት ስር ወድቋል ብሏል በዚህም በርከት ያሉ ከተሞች በሰዓት ላፊ ክልከላ ስር ናቸው የክልሉ የጸጥታ ሁኔታውም ከጊዜ ወደ ጊዜ እያሳሰበ መምጣቱን ጠቅሶ ለተለያዩ ወንጀሎች አደገኛ ናቸው ሲል የገለጻቸው ሁኔታዎች ተፈጥሯል አሜሪካ ጦር ኤፍ 35 የተባለ ተዋጊ ከአብራሪው እጅ ከወጣ በኋላ ለማግኘት የህዝቡን እርዳታ ጠይቋል እሁድ ከሰዓት በኋላ የገባበት ያልታወቀው አውሮፕላኑ በሀገሪቱ ደቡባዊ ክፍል ሲበር ነበር ተብሏል ቢቢሲ እስካሁን ምን እንደተፈጠረም ግልጽ አደለም ያለ ሲሆን የሀገሪቱ ባለሥልጣናት አውሮፕላኑ አደጋ እንደደረሰበት ተናግረዋል ስሙ ያልተገለጸው አብራሪ በፓራሹት በወረደበት በሰላም ማረፎ ተነግሯል 8 ሚሊዮን ዶላር ያወጣው የተባለው ተዋጊጀት የመገናኛ ስርአቱ ልዩን የተባለ ሲሆን አድራሻው እንዳይታወቅ ተደርጎ ተሰርቷል ተብሏል የአሜሪካ የፌዴራል የአቪሽን ተቆጣጣሪ ቻርልስተን በተባለ አካባቢ ፍለጋ እያደረገ መሆኑን መናገሩ አይዘነጋም የሀገር መከላከያ ሰራዊት በአልሸባብ ሽበር ቡድን ላይ የወሰደ ያለው ኦፕሬሽንን በሚመለከት የሀገር መከላከያ ሰራዊት አባላት በሶማሊያ ቦኮል ዞን ሰንወይኔ ተራራ አካባቢ በ6 1 2016 ዓ ከጠዋቱ 11 ሰዓት ጀምሮ በአካባቢ የሚንቀሳቀሱ የአልሸባብ ሽብር ቡድን ታጣቂዎች ጋር ከባድ ውጊያ ማድረጋቸው ታውቋል በውጊያው አልሸባብ አራት ፈንጂ የተጠመደባቸው አጥፍቶ ጠፊ ተሽከርካሪዎችን በመጠቀሙ የሀገር መከላከያ ሰራዊታችን ላይ ጉዳት ለማድረስ ሙከራ ያደረገ ቢሆንም አየር ኃይላችን ለእግረኛ ሰራዊታችን ትልቅ ድጋፍ መስጠቱ ሊፈጠር የሚችለውን ኪሳራ መቀነስ ችሏል በዚህም የሀገር መከላከያ ሰራዊት የሽብር ቡድኑን ማጥቃት ጠንካራ በሆነ ሁኔታ በመመከት ከ1 ታጣቂዎች በላይ በመግደል የሽብር ቡድኑን በወቅቱ በውጊያ ለመጠቀም ይዞት የነበረውን አራት ፈንጂ ከተጠመደባቸው ተሽከርካሪዎች መካከል ሶስቱን በከባድ መሰሪያ በመምታት ማውደም ችሏል ይሁንና ከዚህ ሁኔታ እውነታ በማፈንቀጥ በርካታ ሚዲያዎች የኢትዮጵያ ሰራዊት ላይ ከባድ ጉዳት እየደረሰ ለማስመሰል የሚደረጉ ዘገባዎች ከእውነት የራቀ መሆኑን ሊታወቅ ይገባል 167 የኢትዮጵያ ወታደሮች ሞቱ በሚል የሚሰራጨው ዜናው ውሸት ነው ብሏል አልሸባብ ትላንትና ጠዋት ባወጣው መግለጫ 167 የኢትዮጵያ መከላከያ ሰራዊት አባላትን ግድ ማለቱን ከምስል ጋር ማሰራጨቱ ይታወቃል